ትኩስ ዜና መስማት ከፈለጋችሁ ጋብቻ፣ ደስታ፣ ብቻ ብዙ ነገር መስማት ከፈለጋችሁ የትም ያልተኮመተ የትም ቪዲዮ ያልተለቀቀ አዳዲስ መረጃ ከፈለጋችሁ የዘይነብ እንድሪስን ዩቲዩብ ቻናል ሰብስክራይብ ያድርጉ፣ የደወል ምልክቷንም ይጫኑ ማለት ነው። ምክንያቱም እውነተኛና ትክክለኛ መረጃ በዚህ ቻናል ይገኛል ማለት ነው። ሳርዬ ከባሏ ጋራ መጥታለች። እስካሁን ያው ባሏ ለምን አልታየም ባሏ ለምን አልታየም እየተባለ ነበረ። በጓደኞቿ አማካኝነት ቪዲዮዎች እየተለቀቁ ይገኛል። እንግዲህ ኢክሩ ነች ይህንን ቪዲዮቸውን የለቀቀችው ቲክቶክ ላይ ማለት ነው። ተንበርክኮ ቀለበት ሲያደርግላት ወይም ደግሞ ይታገቢኛለሽ ጥያቄ ሲጠይቃት የሚያሳይ ቪዲዮ ተለቋል ማለት ነው። በነገራችን ላይ ሳሪ በቃ እፍር አለች። እንደ ዘመኑ ሴቶች አይን አውጣ አይደለችም በነገራችን ላይ ማለት ነው። እፍር የሆነ በቃ ተግደረደረች። የሴት ወጉ ነው ብላ ነው መሰል ተግደረደረች። አልኳችሁ ተግደረደረች፣ አይገልጸውም። ና እውነት ለመናገር ደስ ብሎኛል። ያ አንዳንዴ እንዲህ ሮማንቲክ መሆን ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ወንዶቻችን እየሰለጠኑ ነው። እንግዲህ በሰፊው ደግሞ ሰርጉን እንደምንበላ ተስፋ አደርጋለሁ። ለጊዜው ያለውን ፕሮግራም እኛ በቀጥታ ወደ እናንተ የምናቀርብላችሁ ይሆናል ማለት ነው። ሳርዬ እንኳን ደስ ያለሽ። እውነት ትዳርሽን አላህ ያማረ የሰመረ ያድርግልሽ፣ ዘላቂ ያድርግልሽ። ውለዱ፣ ክበዱ። ሰው ብዙ ሊያወራ ይችላል፣ ብዙ ሊል ይችላል። ባክሽን ደብቂው፣ ሚዲያ ላይ ማውጣት ጥሩ አይደለም፣ ብዙ ነገር ይላል። እንግዲህ አላህ ከፈቀደው ውጭ የሚሆን አንድም ነገር የለም በነገራችን ላይ ማለት ነው። እና ደስታሽን አጣጥሚ፣ ደስታሽን እስከ መጨረሻ ላይ ያድርግልሽ። በዚህ አጋጣሚ ኢክሩና ሳሪ የልብ ጓደኞች ናቸው። ሳሪ በፕሮግራሟ ጊዜ ኢክሩዬ በጣም ደስ ብሏታል። ያው ቲክቶክ ላይ ቪዲዮ ተለቋል፣ ላይተናል። በጣም ማለት ነው ከሚባለው በላይ ደስ ብሏታል። ጓደኝነት እንዲህ ነው። በደስታም በሀዘንም ሲገናኙ፣ በደስታም በሀዘንም አብረው ሲያሳልፉ ማየት ጥሩ ነው። በዚህ ዘመን እውነተኛ ጓደኛ የለም ጋይስ ማለት ነው። እና በአሁኑ ሰዓት ጸጉር የሌለው ወንድ እየተፈለገ ነው። ነገሩ አልገባኝም። ብዙ ሴቶች ጸጉር የሌለው ወንድ ነው የሚያገቡት። ለነገሩ ዋናው ፍቅር ነው። ዋናው ኪሱ ይሙላ፣ አካውንቱ ይሙላ እንጂ ለጸጉሩ ችግር የለም። አትሰው ጋይስ ማለት ነው። እና በተረፈ እንኳን ደስ ያለሽ፣ ደስ ብሎናል እኛ ሰርግሽን እስክንበላ ሰርግሽ ላይ እስክንቀውጠው። ዱባይ ላይ ለሁለተኛ ጊዜ ታሪካዊ ሰርግ እንደሚደረግ ተስፋ እናደርጋለን። ያው እንደነገርኳቸው አሁን የቀለበት ምናምን ፕሮግራም ነው። ቀጣይ በኃይለኛው ሰርግ እንዳለ ነው ኢንፎርሜሽኑ የደረሰን ማለት ነው። እንግዲህ በቃ ይሄንን ለእናንተ ለማጋራት ነው የመጣሁትኝ። ቪዲዮ ላይክ አድርጉ። ትክክለኛ እውነተኛ ታማኝ የሆነ መረጃ የሆነ ዩቲዩብ ቻናል ነው። ሰብስክራይብም አድርጉ ኢንሻላህ ማለት ነው። መልካም የትዳር ዘመን ይሆንልሽ ሳርዬ፣ ላንተም ላንቺም ለሁላችሁም መልካም የትዳር ዘመን ይሆንላችሁ፣ በዚህ ሳምንት ለመጋባት ያሰባችሁ ማለት ነው። በነገራችን ላይ አንድ ነገር ልጠቁማችሁ፣ ባል የምትፈልጉ ሴቶች ቲክቶክ ላይ ሄዱ። ቲክቶከሮች እዛው እየተጀናጀኑ እዛው እየተጋቡ ነው። እና ባል የምትፈልጉ ሴቶች ወደ ቲክቶክ አቅኑ። ገባችኋ? ወደ ቲክቶክ አቅኑ። ሰው ሁሉ ባል ይቀነዋል፣ ሰው ሁሉ ባል ያገኛል፣ እኛ ለምን ባል አናገኝም የሚል ኮሜንት ስላየሁኝ ነው። እንደዛ አይነት ሀሳብ ያላችሁ ቲክቶክ ላይ ሂዱ። እንግዲህ
ውሃ አጣጫችሁን ታገኛላችሁ ማለት ነው። እና ውድ ቤተሰቦች ይህን ይመስላል። መልካም ቆይታ። ቪዲዮን ግን ላይክ አድርጉ።